ምድራችን በውብ ተፈጥሮአዊና ሰው ሰራሽ አስገራሚ ቦታዎች የተሞላች ድንቅ ፕላኔት ነች። እና ታዲያ ለዛሬ ይዤላችሁ የመጣሁት አላማችን ላይ ካሉ ድንቅና አስገራሚ ቦታዎች መካከል ለሰው ልጅ አደገኛና ለጉብኝት የተከለከሉ 10 አስገራሚ ቦታዎች ማን ናቸው? ለምንስ ተከለከሉ? የሚለውን ነው። Are you listening? 10ኛ ስኔክ አይስላንድ ብራዚል። ይህ ስኔክ አይስላንድ ተብሎ የሚጠራው ደሴት ከብራዚል የባሕር ዳርቻ 20 ማይል ርቀት ላይ የሚገኝ 43 ሄክታር የሚይዝ ደሴት ሲሆን የብራዚል መንግሥት ማንኛውም ሰው ይህ ቦታ እንዳይጎበኝ አግዷል። ለምን አትሉ? በደሴቱ ውስጥ በግምት ከ4000 በላይ በገዳይነታቸው የሚታወቁት በጣም አስፈሪና መርዛማ የእባብ ዝርያዎችን ስለያዘ ነው። ታዲያ ይህ ማለት እዚህ ደሴት ላይ በየ5 ሜትር ርቀት ውስጥ አንድ እባብ አለ ማለት ነው። ለዚህም ነው መንግስት በጥቂት ዓመታት አንዴ ለሳይንቲስቶች ብቻ ለምርምር ፍቃድ ይሰጣቸዋል። ዘጠነኛ ዘ ቶምብ ኦፍ ኩዊን ሺ ሁዋንግ ቻይና ወይም የቻይናው የኩዊን ሺ ሁዋንግ መቃብር። ይህ በ210ኛ ክፍለ ዘመን የሞቱት የቻይና የመጀመሪያ ንጉሠ ነገሥት ኪው ሺ ሁዋንግ መቃብር የሚገኝበት ቦታ ነው። በመካከለኛው ቻይና ውስጥ ከመሬት በታች ተቀብሮ የሚገኘው ይህ ቦታ ንጉሱ ከሞቱ በኋላ በህይወት ይነሳሉ ተብሎ ስለታመነ የሚፈልጓቸው ነገሮች ሁሉ ከቀብር ስነ ስርዓታቸው በኋላ ገዝፎ የቀብር ቦታቸው ላይ ተቀምጦላቸዋል። ከነዚህም ውስጥ ቤተሰቦቻቸውን፣ አገልጋዮቻቸውን፣ ፈረሶቻቸውንና ሰራተኞቻቸውን እንዲሁም የጦር ሰራዊቶቻቸውን ጨምሮ በሐውልት መልክ ተሰርተው አብረዋቸው ተቀብረዋል። ታዲያ ይህ ስፍራ የተገኘው እንደ አውሮፓውያን አቆጣጠር በ1974 ዓመተ ምህረት ሲሆን ከተገኘበት ጊዜ አንስቶ በዙሪያው ከ2000 በላይ ልዩ ልዩ ሐውልቶች ተቆፍረው ተገኝተዋል። እና ባለሙያዎች እስካሁን ሙሉ በሙሉ በመቃብር ዙሪያ ቁፋሮ ቢደረግ ከ8000 በላይ ሐውልቶች ሊኖሩ እንደሚችሉ ያምናሉ። ሆኖም የቻይና መንግስት የዚህን ጥንታዊና ሐውልቶች ደህንነት ለመጠበቅ ሲባል የንጉሠ ነገሥቱ መቃብር ቁፋሮ በጭራሽ አይፈቅድም ብሏል። ስለዚህም ቱሪስቶች በጣቢያው ጉብኝት ወቅት የንጉሠ ነገሥቱን የሸክላ ሐውልት መመልከት ቢችሉም የቀሩትን የጥንታዊ ሐውልቶች ግን ማየት አይችሉም። 8ኛ አስካይቺን። ይህ ቦታ ደግሞ በህንድና በቻይና መካከል በጃሙና በካሽሚር ግዛት መካከል የሚገኝ አከራካሪ የሆነው መሬት ነው። አኪሳይቺን ማንም ሰው እንዲጎበኛቸው የማይፈቅዱ ድንቅና ውብ ቦታዎች መካከል አንዱ ነው። ይህንን ቦታ ክልሉ የራሳችን ነው በሚሉት ሀገራት አሁንም ድረስ አከራካሪ ነው። ከባህር ጠለል በላይ ከ5000 ሜትር ከፍታ ላይ የተቀመጠው ይህ ቦታ በወታደራዊ ውጥረቶች ምክንያት ከቻይና የጦር ወታደሮች በስተቀር በዚህ ክልል ውስጥ ማንም የሰው እንቅስቃሴ ማድረግ አይችልም። 7ኛ ስቫልባርድ ግሎባል ቪድ ቮልት ኖርዌይ። ከስቫልባርድ ግሎባል ቪድ ቮልትን በኖርዌይ ሰሜን አቅጣጫ በ800 ማይል ርቀት ላይ ስፒትስበርግ ደሴት ላይ ተገንብቷል። ይህ ቦታ ሰፊው የምድራችን የእህል ዘሮች ማከማቻ ሲሆን 400 ጫማ ከፍታ አለው። በዓለም አቀፍ ደረጃ ረሃብ ወይም በሰብአዊ ድንገተኛ አደጋ ሊከሰት የሚችልበት ወቅት መጠባበቅ የተዘጋጀ ቦታ ሊኖር እንደሚችል አስበውት ያውቃሉ? ዓላማው አስፈላጊ በሚሆንበት ጊዜ ምግብ ለማድረስ የምግብና የምግብ የዘር ናሙናዎችን ማቆያ ቦታ ሲሆን ይህም ዓለም ላይ ካሉ ከፍተኛ ጥበቃ ከሚደረግላቸው ቦታዎች አንዱ ነው። በይፋ በየካቲት እንደ አውሮፓውያን አቆጣጠር በ2008 በተከፈተው ይህ ተቋሙ አሁን ከመላው ዓለም የተወጣጡ 840,000 ናሙናዎችን የ4000 የተለያዩ የእህል ዝርያዎችን ያከማቻል። ከዘር ባንኩ በስተጀርባ ያለው ሐሳብ በዋና ዓለም አቀፋዊ ወይም አካባቢያዊ አደጋዎች ወይም ውድመቶች በሚከሰቱ ጊዜ ለብዙሃን የምግብና ዘር ማቅረብ ነው። ይህ 400 ካሬ ጫማ ከፍታ ያለው ተቋም እጅግ በተራቀቁ የደህንነት ስርዓቶች የተጠበቀ በመሆኑ ተደራሽነቱ በጣት ለሚቆጠሩ ሰራተኞች ብቻ እንጂ ሁሉም ሰው ሊጎበኘው የሚችል አይነት ቦታ አይደለም። 6ኛ የቫቲካን ምስጢር ማህደሮች ቫቲካን ከተማ ጣሊያን።
በቫቲካን ከተማ ውስጥ በጥልቀት የተቀበሩ በመሬት ውስጥ የሚገኙት እጅግ ግዙፍ ታሪክን የሚይዙ የቫቲካን ምስጢራዊ ማህደሮች፣ ጠቃሚ ታሪካዊ ሰነዶች፣ ወረቀቶች፣ የጳጳስ የሂሳብ መጻሕፍቶችና ሌሎች ኦፊሴላዊ ደብዳቤዎች አሉ። ከነዚህም ውስጥ እስከ 8ኛው ክፍለ ዘመን ድረስ ያሉ ትልልቅ መረጃና ታሪኮችን የያዘ ቦታ ነው። የወቅቱ ሊቀ ጳጳስ ኦፊሴላዊ ንብረት የሆኑት ከ52000 በላይ መጽሐፍ እና ከ35000 በላይ ታሪካዊ ሰነዶችን እንደያዘ ተቀምጧል። እዚህም ቦታ ቤቶችን ከሚቆጣጠሩ ከሚያጸዱ በጣም ጥቂት ሰራተኞችና በጣም ከተመረጡት የከፍተኛ ትምህርትና የምርምር ተቋም ብቃት ካላቸው ምሁራን በስተቀር ማንም እዚህ ቦታ ድርሽ እንዲል አይፈቀድለትም። ይህም የሆነው በውስጡ ከፍተኛ ምስጢር ስለያዘ ብቻ ነው። 5ኛ ኤሪያ 51 ኔቫዳ አሜሪካ በደቡባዊ ኔቫዳ ውስጥ የሚገኘው የዩናይትድ ስቴትስ አየር ኃይል ተቋም ሲሆን የምድራችን ትልቅ ምስጢራዊና ማንም ሊደርስበት የማይፈልግ ቦታ ነው። ሰዎች ይህ ቦታ ምን እንደሆነ ለማወቅ በጣም ይፈልጋሉ። ቦታው በምስጢራዊነት ተሸፍኖ የቆየ ለሙከራ አውሮፕላኖችና ለጦር መሳሪያዎች መለማመጃ ተቋም ነው ተብሎ ቢታመንም አንዳንድ አካላት የአሜሪካ መንግስት ግን የውጭ ሀገር ነዋሪዎችን የሚመረምርበት ምስጢራዊ ቦታ ነው ይላል። አንዳንዶች ደግሞ እውነት ይሁን ልብ ወለድ ባይታወቅም ትንንሽ አሊያንስ ወይም በሌላ ፕላኔት የመጡ ፍጡራን ከሚኖሩበት ከተማ ነው ይላሉ። ያም ሆነ ይህ ቦታው ከወታደራዊ ሰራተኞች በስተቀር ኤሪያ 51ን አጠገቡ መድረስ እንኳን የተከለከለ ነው። በመሰረቱም ያለው ጥበቃና ቁጥጥር በአየር ክልል መከላከያ እንዲሁም በተዋጊ ጀቶች የሚጠበቅ ምስጢራዊ ቦታ ነው። 4ኛ ፓቭግሊን ኢታሊ ወይም የቸነፈር ደሴት በመባል ይታወቃል። ይህ ትንሽ ደሴት በሰሜናዊ ጣሊያን ከቬኒስና በሊዶ መካከል ትገኛለች። ይህ በቬኔሺያ መንግስት የተገነባውና ከ1793 እስከ 1814 ዓ.ም ጀምሮ እንደ ወረርሽኝ ምክንያት የኳራንቲን ጣቢያ ሆኖ አገልግሏል። ደሴቲቱ በጊዜው ከ160,000 በላይ በበሽታው የተጠቁ ሰዎችን አስተናግዳለች ተብሏል። በጣም ብዙ ከመሆናቸው የተነሳ 50% የሚሆነው የደሴቷ የአፈር ክፍል የሰው ልጅ አጽም የተሞላ እንደሆነ አንዳንድ መረጃዎች ይናገራሉ። በ1922 ዓ.ም ደግሞ የአእምሮ ሆስፒታል ተከፍቶ በሆስፒታሉ ውስጥም አንድ ዶክተር ብዙዎችን ህመምተኞችን በአሰቃቂ በሆነ ሁኔታ አሰቃይቶ እንደገደላቸው ይነገራል። ሆስፒታሉ በ1968 ቢዘጋም ፍርስራሾቹ አሁንም እዚያው ይገኛሉ። የጣሊያን መንግስትም አንድ ቀን ደሴቱን እንደገና እናድሳለን በሚል ተስፋ በ2014 ከዘጋው በኋላ ለረጅም ጊዜ ዘግቶት ምንም አይነት ጎብኚ ወደ ደሴቷ ድርሽ እንዳይል አግዷል። ብዙዎች ግን አሁንም ድረስ ይህን ደሴት የመጎብኘት ፍላጎት አላቸው። 3ኛ ኖርዝ ሴንቲል አይስላንድ ወይም ሴንቲል ደሴት አይስላንድ በቤንጋል የባህር መሃል ላይ የሚገኘው ይህ በጣም ውብ እና ማራኪ በደን የተሸፈነ ደሴት ስትሆን ሙሉ በሙሉ በደን የተከበበች ስለሆነች ወደ ውስጥ በጀልባ ለመግባት አስቸጋሪ ነው። ሆኖም ለጉብኝት አስቸጋሪ የሆነው ዋና ምክንያት እሱ አይደለም። የሰሜን ሴንቲል ደሴት በመባል የሚታወቅ ይህ ደሴት አነስተኛ የአገሩ ተወላጆች የሚኖሩባት ሲሆን ከሌሎች ህዝቦች ጋር መገናኘት ፈቃደኛ አይደሉም። እነዚህ ሰዎች የዘመናዊውን የሰለጠነ ዓለም አያውቁትም። እንደ አውሮፓውያን አቆጣጠር በ2008 ዓ.ም በአንድ አጋጣሚ 2 አሳ አጥማጆች በእነዚህ ጎሳዎች ከተገደሉ በኋላ ይህችን ውብ ደሴት ለማንም ዝግ ሆናለች። 2ኛ ላስኪዩስ ኬቭ ፈረንሳይ ይህ በሰሜን ምዕራብ ፈረንሳይ ውስጥ የሚገኘው ውስብስብ ዋሻ ሲሆን ዋሻውን ውብና ልዩ ያደረገው በዋሻው ግድግዳ ውስጥ ያሉ ውብና አስገራሚ ታሪካዊ ስዕሎች ሲሆኑ ስዕሎቹም ከ17000 ዓመታት በላይ እድሜ ያስቆጠረ ጥንታዊ የጥበብ ስራ ናቸው። አብዛኞቹም ትልልቅ እንስሳትን የያዙ ምስሎች ናቸው። ዋሻዎቹም በዩኔስኮ የዓለም ቅርስነት ተዘርዝረዋል። ሆኖም ከ2008 ጀምሮ ዋሻዎቹ የፈንገስ ወረርሽኝ መከሰቱ ምክንያት ተከትለው ሙሉ በሙሉ ለህዝብ ተዘግተው የነበሩ ሲሆን ስዕሎቹን ለማጥናት በወር ለጥቂት ቀናት የተፈቀደላቸው ጥቂት ሳይንቲስቶች ብቻ ይገባሉ። 1ኛ ሄርድ አይስላንድ ቮልካኖ ወይም እሳተ ገሞራው ደሴት አውስትራሊያ ይህ የአውስትራሊያ ውጫዊ ክልል የሆነ በበረዶ ግግር የተሸፈነ ተራራማ የሆነ ውብና ድንቅ ደሴት ሲሆን ይህ ቦታ ምድር ላይ ካሉ በጣም ሩቅ ቦታዎች አንዱ ነው።
በውስጡም እንደ ፔንግዊን እና የባሕር ወፎችን ጨምሮ በርካታ የዱር እንስሳት መኖሪያ ነው። ታዲያ ምንድነው የሚያስገርመው አትሉም? ይህ በረዷማ ተራራ በውስጡ ከፍተኛ የሆነ እሳተ ገሞራ መያዙ ነው። እንደ አውሮፓውያን አቆጣጠር በ2000 የሃዋይ ዩኒቨርሲቲ ተመራማሪዎች ከተራራው በኩል የሚመጣ 2 ኪሎ ሜትር ርዝመት ያለው የእሳተ ገሞራ ፍሰት ተመልክተው ከዛ ጊዜ ጀምሮ ይህ ቦታ ለጉብኝት የተከለከለ ቦታ ሆኗል። ከእሳተ ገሞራና ከሚያስከትላቸው አደጋዎች በተጨማሪ በደሴቱ ላይ ያለው የአየር ሁኔታ ለሰው ልጅ አደገኛ መሆኑ ታውቋል። ታዲያ ይህ እሳትንና በረዶን አንድ ላይ ምድራችን ላይ ያዘ አስደናቂ ቦታ ምንም እንኳን ውብና አስገራሚ ቦታ ቢሆንም በዓለም ላይ ለጉብኝት በጣም አደገኛና ከተከለከሉ ቦታዎች አንዱ ነው።